ይገልጻል መርዶን ለዲያብሎስ ማለዳደር ሶዛል እግዚአብሔር አትሞት አታናቴን ሞሎ አትንቴም በንስሬ በሱ ይሳጋሎ ይወጣ አምሮበታል ይወጣ አምሮበታል ማሳይቶኛል በቤቴል ለኔ ከመላኩ ስታከል ስሜ ተላውጧል ሰላት ማነው ይበል ከናቴ ማህፀን ሲመርጣኝ በዘላለም ፍቅሩ ወደደኝ ማነው ከግዛቱ የሚነቀንቀኝ ፍጥረት ሁሉ
ክብር ሁሉ ለእግዚአብሔር ይሁን። ያው ሰባኪ ስለሆነ እንዳልሰብ እየፈራሁ ለዚህ ነው ማይክ ያነሳሁት። የተወደዳችሁ አቤት ክርስቲያናት መሪዎች፣ በተለያየ መንገድ እግዚአብሔርን እያገለገላችሁ ያላችሁ ዘማሪዎች፣ የሙዚቃ መሳሪያ ተጫዋቾች፣ በአጠቃላይ እግዚአብሔርን በዚህ ምድር እንዲከብር ወንጌልን በማሰራጨት በተለያየ መልኩ እያገለገላችሁ ያላችሁ ሁላችሁም በጌታ በኢየሱስ ክርስቶስ እንኳን ደህና መጣችሁ ላለሁ። ይህን ፕሮግራም ለማድረግ ስንነሳ ለዚህ ላይ መወለድ ምክንያት የሆነን ወንድማችን ዘማሪ ደረጀ ከበደ ነው። እንደሚታወቀው በወንድማችን ዘማሪ ደረጀ ከበደ ህይወት ጌታ ኢየሱስ ታላቅ የዘማሪ ጸጋንና ቀባትን ወይም ታለንት አስቀምጧል። ይህ ደግሞ እውነት ነው። የእርሱ ዘማሪዎች በየትኛውም ደረጃ ያሉ ሰዎች በቀላሉ የሚያደምጧቸው፣ ዘመናት የተሻገሩ ምጽአቱን መምጣቱን ትንቢቶችንም አካቶ የዘመረ ዘማሪ ቢኖር ደረጀ ከበደ ነው። ወንድማችን ዘማሪ ደረጀ ከበደ ቁጥር 8 ካሴቱን እንኳን ካወጣ እነሆ 10 ዓመታት ተቆጥረዋል። ስለዚህ ደግሞ የዚህን ወንድም የዘማሪ አገልግሎት የኢትዮጵያውያን አብያተ ክርስቲያናት ምን ወጣቶች በትልቅ ናፍቆት እንደሚጠብቁት ከእያንዳንዳቸው የምንሰማው ሲሆን ለዚህ ወንድም ያለንን ፍቅር እንደ ኢትዮጵያዊነት ደግሞም እንደ አገልጋይነታችን እንደውም ደግሞ በክርስቶስ ኢየሱስ ወንድማችን በመሆኑ ምክንያት ልቡ ናፍቆ ወደ አገሩ ለመመለስ የእኛን ፍቅር የእኛን የልብ መከፈት እንደ ማንኛውም ሰው እንደሚናፍቅ ለሁላችንም ግልጽ ነው። ስለዚህ ወንድማችን ዘማሪ ደረጀ እንደምንወደው እንደምናከብረው በዘማሪው እንደተባረክን ሁላችንም እየገለጽን 4 ነጥቦችን ደግሞ ከዚህ ጨምሬ እናገራለሁኝ። እነዚህ 4 ነጥቦች ይህን ፕሮግራም ስናዘጋጅ ከደረጀ ባሻገር ደግሞ እግዚአብሔር ከምድራችን ኤክስፔክት የሚያደርጋቸውን ነገሮች ነው። አንደኛ የእግዚአብሔር ቃል ያዘናል። የእግዚአብሔር ቃል የወደቀውን አንሱ፣ የጠፋውን ፈልጉ፣ የሳተውን በፍቅር መልሱ፣ ያዘነውን አጽናኑ የሚል ማዕከላዊ መልእክት ያለው ቃል ነው። ሁለተኛ አሁን በአገራችን ያለችው ቤተክርስቲያን ለእነዚህ ለከበሩ አገልጋዮች ያላትን አመለካከትና እንክብካቤ ዝቅተኛና ናሳ መሆኑ ነው። ሶስተኛ የትውልድ አደራ ስላለብን እኛ አሁን በምኖርበት ዘመን 3 አይነት ትውልድ እንዳለ ብዙ ሰዎች ይስማማሉ። እነዚህም የአባቶች ትውልድ፣ አሁን ያለበት የወጣቱ ትውልድ፣ መጪው ትውልድ ናቸው። ሌላውና የመጨረሻው ምክንያታችን አዲስ የአስተሳሰብ የአመለካከትና የተግባር ሽግግር ለማድረግ ስለተነሳ ነው። ለዚህ አገልግሎትም በጸሎታችሁ በምክራችሁና በተለያየ መንገድ አስተዋጽኦአችሁ እንድታደርጉ ጥሬን በማቅረብ ንግግሬን አጠቃልላለሁ። አመሰግናለሁ። እግዚአብሔር አገልጋዮችንና ምድራችንን ይባርክ። ኢየሱስ ክርስቶስ በቅርቡ ይመጣል። ጌታ የተባረከ ይሁን። ወንድማችንን ደረጀ አሁንም ቢሆን እንወደዋለን። ጸጋውን ይዘን
Thank you.
فرق
ፈር ቀዳጅ ዘማሪ ነው በእውነት ትልቅ ዘማሪ ነው በብዙ መንገድ አዲስ ለመሆን የማይፈራ ሰው ነው እና ለለውጥ ደፋር ሰው እንደሆነ አውቃለሁ እንደረጃ በዚህ ምክንያት በጣም ደስ ይለኛል በሙዚቃ ምት በሙዚቃ ስልት በአዘማመር ሁኔታ ወይም ደግሞ በስነ ግጥሙን በኩል አዲስ ፈር ለመቅደድ የማይፈራ ሰው እንደነበር እንደሆነም ደግሞ አይቻለሁ በጣም ደስ ይለኛል ሌላ ሶስተኛ እንግሊዝኛ ቃል ተቀበለ በጣም ሆሊስቲክ ናቸው መዝሙሮቹ ሁለገብ ናቸው የማይነካው የማይዳስሰው ርዕስ የለም በጣም ዝርዝር ነገር ውስጥ ይገባል ቀደም ስናነብ እንደነበረው ስንሰማ እንደነበረው በመዝሙሮቹ ውስጥ እግዚአብሔርን ለማመስገን በእግዚአብሔር ላይ ለማልቀስ ስለ እግዚአብሔር ለመናገር ዝምታን ስለ መምረጥ ስለ ጸሎት ስለ ለትንጀራ ስለ ጠላቶች ውጊያ ስለ ዳግም ምጽአት ስለ ወንድሞች ኩርፊያ ስለ ሀሜታቸው ስለ ማይነካው ማይነካው ሲል ስቀደም የደን ልማቱ እሱ ነው የጻፈው ይሆንን እሺ ይሆን እንደሆነ ደግሞ እንግዲህ ስለ ስነ ምህዳር ሁሉ ዘምሯል ማለት በአጠቃላይ እዚህ በጣም ስለሚያስፈልጉን ትልልቅ አርዕስቶች በሙሉ አንስቷል በያስባለው ይሄ ትልቅ ችሎታ እና ጸጋ እንደሆነ መልከታ ነው ሌላ የመጨረሻ እንግሊዝኛ ቃል ብቻ ተጠቀም ፕሮፌቲክ ነው ነብያዊ ነው ምናልባት ከሁሉ የሚበልጠው ነው ምን ማለቴ ነው መዝሙሮቹ መልእክት ያላቸው ነበሩና ናቸው ይሄ ማለት ለመዘመር ብቻ ብሎ የማይዘምር ሰው እንደሆነ አይቻለሁኝ እኔ ስለዚህ ትልቅ መልእክት ተሸክሞ በነፍስ ውስጥ የሚዞር ሰው ነው ያንን ደግሞ እግዚአብሔር በዜማ አቀበለው በግጥሞች እንደደረደረለት እግዚአብሔር ተመሰገነ ይሁን ስለዚህ ትልቅ አክብሮት አለኝ ለዚህ ሰው ከእናንተ ጋር ከሁላችሁ ጋር ማለቴ ነው እና ይሄንን አድናቆታዊ ምስጋና ወይም አፕሪሲየሽን ቀን ያቋቋሙትን ወይም የጀመሩትን ወገኖች በጣም አድርጌ ነው የምወደው የማመሰግነው ሁላችን እጅ የገባ ወረቀት ላይ ማለት ይሄ ፕሮግራም ሲዘጋጅ ይሄ ካርድ ለሁላችን የተሰጠ ይመስለኛል እዚያ ላይ አንድ ጥቅስ አለ እዚያ ጥቅስ ላይ ሶስት ቃላት አሉ እነሱን ቃላት ላነሳቸው ፈልጋለሁ ሐዋርያው ጳውሎስ የጻፈው ነው እንደዚህ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 እና 13 ላይ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዙአችሁን የሚገስጹአችሁንም ታውቁ ዘንድ ስለ ስራቸው በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ነው የሚለው ሶስት ትዛዝ ይሰጣል ታውቋቸው ዘንድ ትወዷቸው ዘንድ ታከብሯቸው ዘንድ እንለምናችኋለን እነማንን በመካከላችሁ ያሉትን በጌታ እናንተን የሚያገለግሉት እዚህ ላይ ልዩ አገልግሎት ተሰጥቷቸዋል መገሰጽ መምከር ማስተዳደር ሊሆን ይችላል እናንተ ሌላ አገልግሎት ሁሉ አስገቡበት እነሱን ታውቋቸው ዘንድ ተወዷቸው ዘንድ ታከብሯቸው ዘንድ እንለምናችኋለን ይላል ይሄንን ጥቅስ ትናንትና ሳነብ በተለይ ልቡናዬን ነካኝ በመካከላችሁ ያሉትን ስለሚል ሩቅ ያሉ ማመስገን እንዴት ቀላል ነው አልኩ እምናቃቸውን ትልልቅ ከዋክብት ማመስገን እንዴት ቀላል ነው ጎረቤት አጠገብ ቤት ውስጥ ያሉትን ማመስገን ግን እንዴት ከባድ ነው አልኩ በመካከላችሁ ያሉትን እናንተን ሲያገለግሉ የቆዩትን ውድቀታቸውንም እንኳን የምታውቁትን ማለት ነው ከእናንተ ጋር እንጀራ ይበሉትን አንዳንድ ቀን ቡጥ የተጨባበጣችሁትን እንደማለት እኮ ነው እነሱን ታውቋቸው ዘንድ ስራቸው ተወዷቸው ዘንድ ታከብሯቸው ዘንድ እንለምናችኋለን ብሎ ይሄንን ትልቅ ማሳሰቢያ ሐዋርያው ጳውሎስ ሲሰጥ እንመለከታለን ጌታ ኢየሱስ ክርስቶስ እሱን ማያውቁትንም እንኳን አብሽ ያለ ነበር አንድ ሰው ይያለ ታሪኩን ታውቁታላችሁ ኢየሱስ የሚባል መሲህ መጥቷል ከናዝሬት ብለው ሲነግሩት ምን ከናዝሬት እኔ ማቀው የዱርዬ መሰብሰቢያ መሆኑን ናዝሬት የብዶች መናኸሪያ መሆኑን የነቢያት ገዳይ መሆኑን እሱ ነው ማቀው ከዚያ መልካም ነገር ሊፈልቃች አለ ምን ቸገር አንተ መታታይ መጥቶ ያያል
ሲቀርብ ወደ ኢየሱስ ጌታ ኢየሱስ ክርስቶስ ይሄንን ፔሲሚስት ነው ብሎ ምን በጎ ነገር ሊታያችሁ ናዝሬት ውስጥ ብሎ የሚል ጽልመታዊ ሰው ምን ይለዋል? በጣም ንጹህ እስራኤላዊ ዛሬ አገኘው። አሜን። ስለዚህ ባካችሁ ጣውቶቻችሁን አፕሪሼታር የማይወዷችሁን ግራ ስለናንተ ግራ የሚጋቡት እነሱ አፕሪሼታር በጎ ነገር ስታዩ አትለፉ። ይሄንን ነው መመለከተው። ስለዚህ ጌታችን ኢየሱስ ክርስቶስ አድናቂ ከነበረ ተገቢ ክብር ይሰጥ ከነበረ እንግዲያው እኛ እንደሱን ማናደርግበት ምንም ምክንያት የለም። ይሄ ወንድማችን ተስፋ አድርጋለሁ ይሄን ዝግጅት ይሄንንም ተይንት ይበረከታል ብዬ ተስፋ አድርጋለሁ። እግዚአብሔር ያበርታ። አሜን። ፍቅራችን ለሱ በጣም ትልቅ እንደሆነ ይወቅ። አሜን። ከባለቤቴ ጋር ብዙ ጊዜ ስነጋገር እሷ ለብዙ አመታት ለዚህ ሰው ጸልያለች። ለብዙ አመታት ገና ሳነሳስሙ ጸሎት ነው ይመጣል። ጸሎት ነው ይመጣል። እግዚአብሔር ጸሎቶቻችሁ በሙሉ ይቁጠር። አሜን። እና ይክፈልልን። አሜን። አጭር ጸሎት እንድናረግ በዚህ ሰዓት ግን ላሳስብ ፈልጋለሁ። አብረን እግዚአብሔር ሆይ፣ በእውነት ጌታ ሆይ፣ ይህ ወንድማችን አንተ ራስህ በራስህ መንገድና በራስህ ቅመማ እየሰራኸው ኖረ። በዚያ ውስጥ ስለወጡት ቅኔዎች ሁሉ ክብር ምስጋና ላንተ ይሁን። አባት ሆይ፣ እኛ ደስ ይለናል ብዙ ታነጽን ጌታ አቤቱ፣ በዚህ ሰዓት ከወንድሞቼና ከእህቶቼ ጋር እዚህ ካሉት ሁሉ ጋር ሆኜ እለምናለሁ። እንደገና ይህን ወንድማችን ደግሞ በልዩ መንገድ በአዲስ መንገድ አስበው። በአዲስ ፍቅር በአዲስ ጸጋ ልቡን እንደገና ቀስቅስ። እግዚአብሔር ሆይ፣ ሰው ከሚናገረው ይልቅ አንተ የምትናገረው ይዘልቃልና አቤቱ አንተ ለመንፈሱ ተናገር። ጌታ እግዚአብሔር ሆይ፣ ክብርና ምስጋና በሰማይና በምድር ለአንተ ይሁን። አንተን እንድናመሰግን አቤቱ አንተ የሰጠንንም ሰዎች ደግሞ እንድንወድና እንድናከብር እርዳን። በጌታ በኢየሱስ ክርስቶስ ቅዱስ
እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ክርስቶስ ሁልጊዜ የሚያበራ ጌታ ነው። አሜን። ሃሌሉያ። አሁን ከመሰረተ ክርስቶስ ቤተክርስቲያን ዋና ቢሮ ተጠባባቂ ዋና ጸሐፊ አቶ ቀና ዱላ መተው ንግግር ያደርጉልናል። እግዚአብሔር ይስጥልኝ ስለጨብጨባው ጌታ ይባርካችሁ። ስጡ ይሰጣችኋል ነው የሚለው መጽሐፍ ቅዱስና መስጠት ስለተጀመረ የጌታ ስም የተባረከ ይሁን። እግዚአብሔርን እንባርካለን። አስቀድሜ ይህንን ዝግጅት ያዘጋጁትን ወገኖች በጌታ በኢየሱስ ክርስቶስ ስም ልባርካቸው ፈልጋለሁ። የእግዚአብሔር ስም ስለናንተ የተባረከ ይሁን። ጌታ ይባርካችሁ። ወንድማችን ደረጀ ከበደ የጌታን ጌትነትና አዳኝነት ለአማኞችም ሆነ ላላመኑት እንዲታወቅ ማራኪ በሆነ ዜማና ቅኔ መዝሙሮቹን ሲያቀርብ ኖሯል። በመዝሙሮቹ በግልም ሆነ በማህበር በጸሎት ጊዜና በአምልኮ ጊዜ ሰዎች ልባቸውንና እጃቸውን በአምልኮ መንፈስ ወደ እግዚአብሔር እየዘረጉ ሲዘምሩ ተባርከውበታል። ደረጀ ከእግዚአብሔር በተቀበለው በመዝሙሮቹ ስለ ጌታ ማንነትና አዳኝነት፣ ስለ ዘላለማዊ ፍቅሩ፣ ስለ ታማኝነቱ እንደዚሁም ስለ እግዚአብሔር ምሕረትና ርኅራኄ በማዜም በውስጣዊ ህይወታችን ለአምልኮና ለምስጋና ዘወትር እንድንነሳሳ አነሳስቶናል። ጌታ ቢፈቅድ ወንድማችን ደረጀ በተገኘ አጋጣሚ ሁሉ ወደ ምድራችን ተመልሶ ቢያገለግለን ከፍተኛ ናፍቆት እንዳለን እንዲታወቅ እንወዳለን። ጌታ ኢየሱስ ይባርካችሁ። መጋቢ ዮማም ከወንጌል ብራን እግዚአብሔር ይመስገን። እግጥ ፓስተር ዳንኤል ከደረጀ ከበደ ጋር የተጠበቀ ብረት እንዳላቸው አውቃለሁኝ። መልእክትም ለመላክ ሞክረናል። እስካሁን በጄ ደረሰ ነገር የለም። ነገር ግን እኔ ራሴን ወክዬም ደሞ ቤተክርስቲያኑን ወክዬም ግን መናገር እችላለሁ። 18 ዓመቴ ነው በጌታና ክርስትና ከባድ እንደሆነ አይቻለሁ። ላይፍ ከባድ ነው። እንደምንዘምረውም አይደለም፣ እንደምንሰብከውም አይደለም፣ ድምጻችን እንደምናወፍረውም እንደምናቀጥነውም አይደለም። ከባድ ነው። ላይፍ ከባድ ነው። ይሄ ሲገባኝ በጌታ ቤት የቆዩ ሰዎችን አፕሪሼት አደርጋለሁ። መቆየት በራሱ ትልቅ ክብር ነው። ስለ ደረጀ ጋር ስመጣር የደረጀ መዝሙር በህይወቴ ትልቅ ነገር አድርጓል። አሁን እግዚአብሔር በአገልግሎት በጣም አብስቶኛል። ባንድም በሌላም የደረጀ ውጤት አለበት እኔ ውስጥ። መዝሙሩን ስሰማ አንድ ደስ የሚል ነገር ትግል አያለሁ። ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደራል የሚለው ልክ እንደዚህ በደረጀ መዝሙር ውስጥ ክርስትናን አየዋለሁ። መውደቅን አያለሁ፣ መነሳትን አያለሁ፣ ትግሎችን አያለሁ። ምላሰ ረጅሙ ምናምን ሲል ሰምታችኋል አይደለም? ይሄን የሚል ሰባኪ የለም፣ ይሄን የሚል ሰባኪ የለም። ምክንያቴን አላቅም ብዙ ነው ምናምን እና ግን ይሄ ለእኔም አይነት እግዚአብሔር መድረክ ለሰጠው ለእኔ አይነት ሰባኪ እንደኔ ይህም መድረክ ሼር ላረጋቸው ዘማሪያን ወገኖች አንዳንዴ የምንዘምረውና የምንሰብከው ነገር ለሰው ግራ ግብት ነው የሚለው። ከደረጀ ልንማር ይገባል። ደረጀ ላይፍ ነው የሚያሳየው። ወደኩ ነው የሚለው፣ ተነሳ ነው የሚለው። ስለዚህ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለ ዛሬ ቀን መቼስ የንጥቀት ያህል ምጻት የመጥቶ ክርስቶስ የሆነ ድግስ ያዘጋጀስክ መስል ድረስ በመንፈሴ ነው ያለሁት እዚህ ወይ በስጋዬ ነው እስክል ድረስ ነው ያለሁት። እግዚአብሔር ስም ይባረክ። ስላዘጋጆቹ እግዚአብሔርን አመሰግናለሁ በጣም። እግዚአብሔር አምላክ ይባርካችሁ። ስለ ወንድሜ ደረጀ ቀደም ወንድሜ እንዳለ ደረጀን እኔም ባካል አላውቀውም።
ነገር ግን መዝሙሮቹን በመሰማበት ጊዜ በመጀመሪያ ደረጃ ያለ ደረጀ መዝሙር ተንበርክከይ መጸለይ አልችል መዝሙሮቹን ሁሉ ሲሰማ ወደ መንበርከክ ነው የሚወስዱኝ የምለው ነገር አንድ ነገር ነው ትውልድ ይፈልጋል ከተናገሩት ከነዮም ከነታሪኩ ሚልክ በጌታም ባገልግሎት ዘመንም አነስ የምለው ደግሞ በጣም አነስ የምለው ነኝ ለመናገርም ባለውባት ቤተክርስቲያን እምነት መጥመቃውን ቤተክርስቲያን ስም ለመቆም በቃው እንጂ የዚህን ሰው ለማድነቅ ራሱ እንደማንኛውም ሰው ደስ ብሎኝ ላደንቅ ይችላል ይሆናል እንጂ ስለሱ ትንሽም ትልቅም የመናገር ብቃት ሁሉ የለኝም የደረጀን መዝሙር እንዳላቀርብ ምንድነው የኔ ድምጽ ለደረጀ ለያሪኮ ነው የሚሆነው ምንድነው በባህላዊ ከዘመራቸው መዝሙሮች ወንድማችን ራህና ወንድማችን ራሳቸው ወደዚህ መጣው ከመዘምራን ጋር አንድ መዝሙር ያሰማል ከሞት ይወጣ ወደ ታምሶ ሽማግሌና
አስቀደመ የርስቱን አባይ ደርባው ከርሙሰታን ተባለ የልቡ ስፍራ ማይክስ ሰላም ስካሁ ነው ራዛ ደስታን ጨምሮ የታሆን ከሞት ወጥ በርታ በርሰ የአዲስ አበባ ክልል መሰረተ ክርስቶስ ሃ መዘምራን ወደዚህ መድረክ ይመጣሉ። የዘላለም አምላክ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። አሜን። ምናልባት እዚህ ጉባኤ መካከል ካላችሁት ይልቅ ትንሽ የሥጋ መቆንጠጥ ያህል የሚሰማን እኛ ነን። ህመሙ ከኛ ይልቅ እናንተ ነው የሚሰማችሁ ብዬ አስባለሁ። አንዳንድ ጊዜ ደረጀ ከእናንተ ይልቅ በጣም ለእኛ ስምንተኛ ቁጥር ክሩን ሲልክ ለዚህ አገልግሎት ክፍል ሙሉ ክር ሌላ መዝሙር ልኳል። ከዚያ መሐከል ሁለተኛው ምናልባት አሁን ዘምረዋል። ስካናው ስካና ይልከኛ ለና
ስም የተመሰገነ ይሁን። አሁን ወንድማችን ተክለ ጻድቅ በላቸው ወደዚህ መጥቶ ቴዎሎጂ ኦፍ ደረጃ በሚል ማስትሬቱን ሲሰራ የሰራበትን ሪሰርች በደረጃ ዙሪያ ያለውን ነገር ያቀርብልናል። ከዛ በመከተል ከዚህ ሀክ ድል መዘምራን
ወንድማችን ታልሙ ወደዚህ ተርተን ጌታ ያውቃል ኢንተርቪው ያደርጋዋል እሱ ያነጋግራዋል ወደዚህ ማለት ነው ለተክለ ጻድቅ ለደከመበት ድካም ለሰራው ስራ በሙሉ ስኪናጭ በጣም ትልቅ ነገር ነው የሰራው ጌታ ይባርክ እንደምንዋላችሁ የእግዚአብሔር አምላካችን ስም ይተባረክ ይሄን እድል በማግኘቴ በጣም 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 ደስተኛ ነኝ ለጽሁፍ የሰጠሁት ርዕስ በአማርኛ ለጻፍኩት ማለት ነው ደረጀ ከበደ የማይተካ ዘማሪ የሚል ነው irreplaceable singer ማለት ነው የማይተካ በደረጀ ከበደ ስራዎች ላይ ለመጻፍ ከተነሳሳው ጥቂት አመታት ሆኖኛል አፍሪካን ቲዮሎጂ የሚል ኮርስ ሶስት አንድ ጥናታዊ ጽሁፍ መጻፍ ነበረብኝ መምህራችን ዶክተር ሸቱ አባተ ነበሩ በዘማሪያን በሰባኪያን ላይ እንደሚታወቀው ኦራል ቲዮሎጂ ያለው በአፍሪካ በኢትዮጵያ እና ያንን ዛሬ ሪፍሌክት ማድረግ ነበር ስራችን ቲዮሎጂ ኦፍ ደረጀ ከበደ አን ኢትዮጵያን ሶሎይስት በሚል ርዕስ ነበር የጻፍኩት ትንሽ ተለቅ ይላልና በጣም አጭሩ ሙዚቃ ላይ ያመጣሁት በቅርቡ ደግሞ የውዳር አምሳለ በህይወት ብርሃን መጽሔት ጥር 19 ደረጀ ከበደ ከየት ወዴት በሚል ርዕስ ላስነበቡት ጽሑፍ ምላሽ አዘጋጅቼ ነበር በዚህ አድንቆት ፕሮግራም ላይ ደግሞ ደግሜ ጽሑፉን ላቀርበው ወድጃለሁ በጽሑፌም የዘማሪውን ግጥሞች ስነ መለኮታዊ ይዘት ባጭሩ በመቃኘት የማይተካ ዘማሪ መሆኑን ለማሳየት ሞክራለሁ ደረጀ ከበደ ዳግማዊ ዳዊት ነው አዲስን ቅኔ መቀኘቱ ስሜቱን ሳይደብቅ በእውነተኛነት መግነቱና ነብይ ዘማሪነቱ ይመስለኛል ነገሮችን አስቀድሞ በማየት በትንቢታዊ ዘማሪዎች ለምሳሌ በይበቃናል መዘናጠሉ የማስጠንቀቂያ መልእክት እንደሚከተለው ብሏል ከቋንቋ ከዘር ከዜጋ መቧጨቅ ከዚች ዓለም ርስት ሙግት ብንላቀቅ ካንገት በላይ ፍቅር ከቶ ብንጠበቅ በአንድ ልብ በአንድ ሐሳብ አንድ አምላክ ብንጠራ ደዳል ላይ ሆናል የቆመው ተራራ ተነጣጥለን በቋንቋ ተከፋፍለን በነገድ በጥላቻ ትኩሳት ከቶ እንደ ጧፍ ሳንነድ የሰማይ ከፍታ የምድርን ጥልቀት ነበረ ፍቅራችን የተሳሰረበት ዛሬ ግን የታለ ውሃ ፈሰሰበት ቤታችን በሰማይ ነበር ጉጉታችን አውሎ ንፋስ መጥቶት ሳይደርስ ህልማችን ለርስትና ለጉልት ተቧጭቀን በምድራዊ ተካን የሰማዩ ትተን ይበቃናል መዘናጠሉ በዙሪያችን ብዙዎች አሉ ከደህንነት ተሰናከሉ የጽዮን ወራሾች እኛ ነበርን ሞይ ቃል ኪዳን ስንገባ ለሰማይ ስንድመኝ እግዚአብሔር ለቋንቋ አይገደው ለነገድ ደህንነት ሐሰርት ነው የዘር ቀንበር ሳይወድ ደረጀ ግን የተልእኮውን አድማስ ሲያመላክት የኢየሱስ አዳራሽ አልጠበበምና ሰውን ማርካለን ዛሬም እንደገና ብሏል መዝሙሮቹም እግዚአብሔርን ያማከሉ God centered theocentric ናቸው ለተግባራዊ መንፈሳዊነቱ ወደ ግል ህይወቱ ይጠቁ በርካታ መዝሙሮች ቢኖሩትም ያለ እግዚአብሔር ግን አይደለም በኢትዮጵያ ወንጌላውያን አብያተ ክርስቲያናት በክርስቲያን ዘማሪ አቅጣጫ እየተንጋደዱ ያሉ መስሉ ያሳሰብና የለመመድ ደጋኖች ይኖር ይሆናል ነገር ግን እነሱን ለማቅናት ጊዜው አረፈደም ብዬ አስባለሁ ግን ብዙ ጥንቃቄ ያስፈልገዋል ከደረጀ ደግሞ ብዙ ነገር እንማራለን እግዚአብሔር አምላክ ወንድማችን ደረጀን ከበደን አብዝቶ ይባርክ እናንተን ይባርካችሁ አመሰግናለሁ ችን የመሰረት ክርስቶስ ኳይሮች በመኖራቸው በጣም ነው ደስ የሚለኝ እኔ እድል የተሰጠኝ ለአንድ ሰው ኢንተርቪው እንዳደረግ ነው እኔ ግን ሶስት ሰው ነው የምጠራው ወንድሜ ሰለሞን ደምሴን ኢየሩሳሌምና ጋሽታሉ ነው የምጠራው እና ለሶስቱም ሶስት ጥያቄ ነው ማዘጋጀው ሶስቱም ተማክረው ይመልሳሉ ወይ እንደፈለጉ ብቻ ወደዚህ እንዲመጡ ባክብሮት ጠይቃለሁ
ጋሰሌ አይደለም ሰሌ ቅጽል ስሙም ሰለሞን አኮርዲዮን ነው የሚባለው። የደረጀ ካሴት ላይ ሰማቸዋቸው አኮርዲዮኖች በሙሉ የሰለሞን ናቸው። አንደኛው ደረጀ በኳየራችሁ ውስጥ ምንድን ነበር ድርሻው? የቱ ጋር ነበር የሚቆመው? በቃ ያለው ነገር በኳየራችሁ ውስጥ እቺን ቢጫለብስ ለብሷታል ወይ? ድርሻው ምን ነበር? ደረጀ ከኔ ጎን ነው የሚቆመው። ጎናችሁ የሚቆመው ሰው ሲጠፋ የድምጹ ቅላጼ ምን ያህል ቅር ይላችሁና አይላችሁ እንደሆነ አላውቅም። እኛ ጋር እንዲህ ይሰማናል። አሁን ከኔ ጎን የሚቆመው ደግሞ ደጀኔ ነው። በዚህ በኩል ደግሞ የሚቆመው ሙልጌታ ነው። ከሁለቱ አንዳቸው ሲቆሉ የድምጻቸው ቅላጼ ከአጠገቤ ጎዶሎነት ይሰማዋል። ድርሻው እዚህ እንደተነገረው ነው። ከላይ የሚቀበለውን ነገር መስጠት ነው። ደረጀ አንድ ጊዜ የመጀመሪያ ነው አራት የሆነ ቁጥር ክር አወጣና በእኛ ኳየር ህግ አንድ መዝሙር ወደ ኳየሩ መጥቶ ኳየሩ ካጠና በኋላ የኔ ነው ብሎ በክር ማውጣት ኳየሩ መፍቀድ አለበት። ይሄ የመንፈስ አንድነትን መጠበቅ ነው እንጂ የኦሪት ህግ ትእዛዝ ግን አይደለም። ስለዚህ ደረጃ አወጣ፣ ሰማን። ገና እኮ አልተበተንም፣ አልወጣም፣ ግን ጆሮአችን ነው የገባው። ሄድን ቤቱ ድረስ እና ደረጀ እንዲህ ነው ስንለው በቃ እንባ ቀረውና ወደቀ። ባካቸው ይቅርታ አድርጉልኛል። እንዲህ አይነት መንፈስ ያለው ደረጀ ደግሞ ፀሐይ እንደመታው እንደ በሬ ግንባርም መሆን የሚችልበት ሁኔታ አለው። አይመለስም፣ ቀላልም ሰውም አይደለም። ሊቀበለው ባልወደደው ነገር ላይ የፈለጋችሁት ሰዎች ሁሉ ችግር የለው፣ ለቆመበት ዓላማ የታመነ እንደሆነ እርግጠኛ ነን። ይህንም ነው እንግዲህ ድርሻው ያውቀን የማግኘት ነው። ቅድም እንዳላችሁት ዝማሬን ከደረጃ አግኝታችኋል። የዝማሬዎቹ ዜማዎች ለኳየራችሁ ያስቸግራሉ ወይ ወይስ ለእርማትም ፈቃደኛ ነው ወይ? በይበልጥ አሁን የሚልክላችሁ ነው ወይ ከሄደ በኋላ ይላክላችሁ ነው ዝማሬዎች? እሱ በኋላ በአኮርዲዮ ነው የሚመለስ። ያደረጉት ወገኖች መካከል ስለሆነ ማለት ከኳየሩ ከጀመርኩበት ጊዜ ጀምሮ በዚህ አገልግሎት ውስጥ አገለግላለሁና ደረጀ መዝሙሮቹ ለመታረም ፈቃደኛ ያልሆነበት ጊዜ ትዝ አይለኝ እና ከዚያም በኋላ ለተጠየቀው ጥያቄ ትክክለኛው መልስ ለመመለስ ከሄደ በኋላ የላከልኝ መዝሙሮች አሉ። ለምሳሌ አንዱ ቅድም የዘመርነው የምድር ላይ ዘመኑ ባያሌው አርዞ የሚለው ለምኛው ዘግቼ በሬን የሚለው እንደ ምሳሌ የምጠቅሳቸው ናቸው። እነዚህ መዝሙሮች እኛ ጋር መጥተው በዜማም በቃላትም አስተካክለን ዘምረናልና ምንም የደረሰብን ወይም የገጠመ ጥያቄም የለም። በጣም አመሰግናለሁ። ዛሬም እዚህ አጠገባችን በሌለው በሩቅ አገር ላለው ለእኛ ግን በልባችን ውስጥ ሁል ጊዜ ለተቀመጠው ለደረጀ የምንለው መልእክት አንድ ነው። ጌታ ሳይመጣ በውስጥህ የተከማቹትን መዝሙሮች ቶሎ ቶሎ አሰማን።
ዲያቆናዊው ከኛ ጋር ተባብሮ ገና ያልተዘመሩትን ዝማሪዎቹ ሳይዘመር እንዳስቀርብን ለህዝቡ መጽናናት ፈውስና በረከት እንዲሆኑ ቶሎ ቶሎ ልቀቃቸው የሚል መልእክት ለደረጀ በጀብጨባ ህዝቡ ወደ ጦር ሜዳነት ሊለወጥ እንደሚችል ሰምታችኋል። የህዋ ሳይንስ እንደሚናገረው የኦዞን መሳሳት በጥቂት አመታት ውስጥ ያልተጠበቀ የፀሐይ ቃጠሎ እንደሚያስከትልና በምድር ላይ የነበሩ ብዙ የበረዶ ክምችቶች እንደሚቀልጡ በዚህም ሳቢያ በረሃ ናቸው የሚባሉ ደረቅ ምድሮች ሁሉ ባልተጠበቀ የጎርፍ ማዕበል እንደሚመጡ ሰምታችኋል። የሰው ልጅ ከተለመደው የጋብቻ ስርዓት እየወጣ በተመሳሳይ ጾታ ጋብቻ ማለትም ወንድ ከወንድ ሴት ከሴት ጋር የመጋባት ስርዓት ተቀባይነትን እያገኘና ይህም የአውሮፓና የሰሜን እንዲሁም የደቡብ አሜሪካ ሌሎችም ዓለማት በታላቅ እንቅስቃሴ እየተቀበሉት እንደሆነና አፍሪካም በዚህ ዘመን አመጣሽ ጠንቅ ሰለባ በአጭር ጊዜ ውስጥ እንደምትሆን ሰምታችኋል። ቀድሞ ሰው ኃጢአት ወደሚባል ስፍራ ይሄድ ነበር። ይህ ማለት ዝሙት ቢፈልግ ወዳለበት ይሄዳል ማለት ነው። አሁን ግን ማንኛውም ሰው ኃጢአት ወዳለበት ሳይሆን ኃጢአት ሰውዬው ወዳለበት ቤቱ ድረስ በመረብ መረጃ ማለትም በኢንተርኔት በቀላሉ ይመጣበታል። ታዲያ የዚህ ሰለባ የሆኑት ደግሞ በይበልጥ እድሜያቸው ከአስራዎቹ ጀምሮ ያሉ በመሆናቸው የስጋቱን ሁኔታ እንደሰቀለው ሰምታችኋል። ሰዓቱን
አናቀው መቼ እንደሆነ እንጃ ብቻ እንደሚመጣ አልተናገረ ግን እንደሚመጣ በራሱ ላይ እንዲብሎ ተንብዮአል አሉንም ነገር ግን አንድ ነገር ብለስ ይለኛል በ1970ዎቹ ውስጥ ገና ህፃን ይያለው ከብት አግድ ነበር ገጠር ውስጥና ማታ ማታ ግን ወደ ቤት ስንመጣ በእኛ ቤት አንድ ነገር ነበር ለዚህ በእጅ የምትሽከረከር ቴፕ ነበረች በእጅ ያሽከረከሩ በሱ መዝሙርን ሰማ ነበር የተስፋዬንና የደረጀኝ እና እግዚአብሔር እኔ የከብት እረኛ ሳለው በደረጀ ዝማሪዎች ውስጥ አልፎኔ ሰርቶኛል እሱን መዝሙር ደግሞ እንድዘምር ይሄን እድል ስላገኘው ጌታዬን አከብረው Thank you.
ستاغلقل نورك اغزابيهر املاكاچن يتدرگه هلو كانت سلهونلن يزلالم املاك سمهن نباركالن امين اغزابيهر املاكاچن هوي بزي ساعات بگيتاچن بيسوس كريستوسم وندماچن اندرجين لانت ياسالفن نسطالن امين اغزابيهر هوي باللبت بوتا املاكاچن بمنفسي انديتاگنيو አይኖቺ ለወንድማችን ተገለጡ እንዲሆኑ የዘላለም አምላክ እግዚአብሔር ዳር የሌለው ያንተ ጸጋና ሰላም እንዲበዛለት አምላካችን እግዚአብሔር ሆይ አቤቱ በኢየሱስ ክርስቶስም መነሳሳትን ሰጠኸው አምላካችን አቤቱ እንደዘመረው እግዚአብሔር አምላካችን ወደ ምድሪቱ ተመልሶ እግዚአብሔር አምላካችን እንዲያገለግለን የልባችን ናፍቆት የሱም ናፍቆት እንዲሆን በዚህ ሰዓት በኢየሱስ ክርስቶስ ስም ላንተ ያሳድፈን እንሰጣለን። አሜን። በጌታችን በኢየሱስ ክርስቶስ ስም አሜን። ጸሎታችን ይቀጥላል። እግዚአብሔር አምላካችን ሆይ እናመሰግናለን በዛሬ ቀን በእውነት ይሄንን መልካም እድል አንተ ስለሰጠንና ለዚህም በጎ ምክንያት ስለተጠቀምከባቸው ሰዎች እጅግ በጣም እናመሰግናለን። ሰው በህይወት ያለ ማድነቅና ማመስገን ያልተለመደ ነገር ነው በመድራችን ላይ። ዛሬ እግዚአብሔር አባት ሆይ ታሪክ ስለተቀየረ እናመሰግናለን። አሜን። ጌታ የሰራዊት አምላክ ሆይ ደረጃን እንፈልጋለን። አሜን። ይህን እግዚአብሔር ሰው እንፈልጋለን። አሜን። እግዚአብሔር የዘላለም አምላክ ሆይ ማየት እንፈልጋለን። እንደገና በመሰዋ ላይ ቆሞ እግዚአብሔር ስራው ጠባት ወይ በገና ስለደረድር ማየት እንፈልጋለን። በትውልድ መካከል በክብር ሲያገለግል ማየት እንፈልጋለን። እግዚአብሔር ዘላን ማምላክ ሆይ የመነሳቱ ዘመን ይሁን። የመውጣቱ ዘመን ይሁን። የመከረቱ ዘመን ይሁን። እግዚአብሔር አምላካችን ሆይ በዓለም ዙሪያ በተበተኑ ወገኖች መካከል ቆሞ የመዝናናትንና የድልን ቃል እናገር ዘንድ ጌታ እግዚአብሔር አባት ሆይ ለደረጀ የተዘጋ በር ሁሉ እንዲከፈት እንጸልያለን። የራሱ ደጅ ተሰበረ ይሁን። የተሰበረ ይሁን። እግዚአብሔር ዘላለም አምላክ ሆይ የጥሞና ጊዜ አሳልፏል። የመማርን ዘመን አሳልፏል። በእግሪስ ለመውደቅን ዘመን አሳልፏል። የዝምታ ዘመን አቅቶ የመውጣ ዘመን እንዲሆን እንጸልያለን። የማገልገል ዘመን እንዲሆን እንጸልያለን። ከክብር ወደ ክብር መሻገር ዘመን እንዲመጣ እንጸልያለን። መንገዱ ሁሉ የቀናለት ይሁን። የቀናለት ይሁን። እጅ እንዲመራው መንፈስም እንዲያግዘው እንጸልያለን። አሁን ባለበት በጌታ በኢየሱስ ክርስቶስም የእግዚአብሔር ክብር ከሱ ጋር እንዲሆን እንጸልያለን። እግዚአብሔር ወይ ስሜ የተባረከ ይሁን። ስሜ የገነነ ይሁን። ስሜ የከበረ ይሁን። እግዚአብሔር አባት ሆይ ለቀደሙት አባቶች የሚያነቡና የሚያለቅሱ የሚቀኑና የሚጸልዩ ትውልድ ስለሰጠን እናመሰግናለን። ስሜ ከፍ ከፍ ይበል በኢየሱስ ክርስቶስ ጌታ ስም። Thank you.
Yeah.
ሁሉን የምትገዛ በሁሉ ስፍራ ያለ ሁሉን የምትሽል የሁሉ አባት የሁሉ ዳኛ በሁሉ ላይ ንጉሥ የሆንክ ጌታ በኢየሱስ ክርስቶስም በዚህ ምሽት እናመሰግናለን። ይህንን ከሰዓት በኋላ እግዚአብሔር አባት ሆይ በሰላም አስጀምረን እንዲህ አይነት ልብና መንፈስ ስላደረግልን በመካከላችንም ክብርን ስለገለጽ እግዚአብሔር ደግነትና ቸርነት ሁሉ መንፈስን በመካከላችን ስለነበረ ስምህ ከዘላለም እስከ ዘላለም ይባል። ይህም ፕሮግራም ለደረጀ ሲተላለፍ የደረጀ ልብና አመለካከት እግዚአብሔር ወይ በውስጡ ያሉ ጠባሳዎች ሁሉ እንዲፈወሱ እንጸልያለን። እግዚአብሔር ወይ ይህንን ምክንያት አድርጎ የሚወደው ሕዝብ እንዳመጣውቀው የተናገርከው ቃል በእርሱ እንዲፈጸም ሰዎች ወደ ኢትዮጵያ እንዲፈር እንዲቀሩ እግዚአብሔር ሆይ መንገዶች ሁሉ እንዲቀሩለት እንዲከፈቱለት በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስላደረግልን ቸርነት ሁሉ ስምህ ይባል። እኛን ባሪያዎችን ስለረዳህ እናመሰግናለን። ሕዝብን ስላገዝከው ስምህ ብሩክ ይሁን። በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር ይባርካችሁ። እግዚአብሔር አስተማረ አካላቴን ሞሎ አጥንቴን በንስሬ በሱ ይሳዳሎ ይወጣ አምሮበታል ይወጣ አምሮበታል ማሳይቶኛል በቤቴል ለንስከ መላኩ ስታከል ስሜ ተለውጧል ጠላት ማነው ይበል ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ ማነው ከግዛቱ የሚነቀንቀኝ ፍጥረት ሁሉ